በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ9ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬው ለስራችን የግሬድ 9 ዩኒት 3 ኤክሰርሳይዝ 3.2 አብረን እንሰራለን። የኤክሰርሳይዝ 3.6 ጥያቄዎች እነዚህ ይመስላሉ። አንድ በአንድ እናያቸዋለን። Which of the following molecules contain a covalent bond? ስለዚህ covalent bond ዲፋይን ስናደርግ በሼሪንግ ኦፍ ኤሌክትሮንስ የሚፈጠር ፎርስ ኦፍ አትራክሽን ነው ብለናል። covalent bond የሚፈጠረው በሁለት between two non metals or between metalloids and non metals ብለናል። ስለዚህ basically ይሄን ጥያቄ ስትመልሱም የመጀመሪያው አተም ወይም ኤሌመንት ሜታል ወይም ነን ሜታል ኦር ሜታሎይድስ ከሆነ መለየት ነው የሚጠበቅባችሁ ማለት ነው። ስለዚህ ሜታል ከሆነ ኮቫለንት ቦንድ አይኖረው ማለት ነው። ከዛ ውጭ ከሆነ ደግሞ ኮቫለንት ቦንድ ይኖራቸዋል ማለት ነው። ጥያቄውን ከመመለስ በፊት ሜታልስ ነን ሜታልስ ኦር ሜታሎይድስ እንዴት እንደምትለዩዋቸው ላስታውሳቸው። ሜታልስ ስንል መጨረሻ ቫለንስ ኤሌክትሮናቸው አንድ ሁለት ወይም ሶስት ቫለንስ ኤሌክትሮንስ ካላቸው ሜታሎች ናቸው። ኤክሰፕሽን አለ እዚህ ጋር ኤክሰፕት ሃይድሮጅን ማለት ነው። ሃይድሮጅን ቫለንስ ኤሌክትሮኑ አንድ ነው፣ ነገር ግን ካራክተሩ ወይም ቢሄቪየሩ ልክ እንደ ነን ሜታል ነው። ስለዚህ እንደ ነን ሜታል ነው የምንቆጥረው ማለት ነው። ሶ ከሃይድሮጅን ውጭ ያሉ ኤሌመንቶች መጨረሻቸው አንድ ሁለት ወይም ሶስት ከሆኑ እነዚህ ሜታልስ እንላቸዋለን። ነን ሜታልስ አር ዞዝ ዛት ሃቭ 4 5 6 ኦር 7 ቫለንስ ኤሌክትሮንስ ማለት ናቸው። ቫለንስ ኤሌክትሮናቸው 4 5 6 ወይም 7 ከሆኑ እነዚህ ነን ሜታልስ እንላቸዋለን ማለት ነው። ስለዚህ አሁን የሚጠበቅባችሁ ምንድን ነው? የመጀመሪያው ኤለመንት ሜታል ነው ወይስ አይደለም የሚለውን መለየት ብቻ ነው የሚጠበቅባችሁ ማለት ነው። ሜታል ከሆነ ኮቫለንት ቦንድ አይኖረውም ማለት ነው። አሁን አንድ በአንድ እናያቸው። የመጀመሪያው ኤ ካልሽየም ኦክሳይድ። ሶ ካልሽየም አቶሚክ ነምበሩ 20 ነው። ስለዚህ እነዚህ ኤሌክትሮኖች ሼል ላይ ብናስቀምጣቸው 2 8 8 እናንተ ራሳችሁ ሳብ ሌቭል ላይ መጀመሪያ አስቀምጧቸው፣ ከዛ በኋላ ወደ ሼል ኮንቨርት ማድረግ ነው። የካልሲየም ሼል ኮንፊግሬሽን ይሄን ይመስላል። ስለዚህ መጨረሻው ነምበር ኦፍ ኤሌክትሮኑ 2 ስለሆነ ካልሲየም ምንድን ነው ማለት ነው? ካልሲየም ሜታል ነው ማለት ነው። ስለዚህ ይሄ ኮቫለንት ቦንድ የለውም ማለት ነው። ኖ ኮቫለንት ቦንድ ቢ ኤች ሲ ኤል። ስለዚህ ኤች ሲ ኤል ቅድምም ብለናል ሃይድሮጅን አቶሚክ ነምበሩ አንድ ነው። ስለዚህ ቫለንስ ኤሌክትሮኑ አንድ ነው፣ ነገር ግን ኤክሰፕሽን ነው ብለናል። ባህሪው ወይም ካራክተሩ ነን ሜታልን ነው የሚመስለው። ማለትም ሼር ነው የሚያደርገው እንጂ አይሰጥም ማለት ነው። ቢካዝ ኢት ሃዝ ኦንሊ ዋን ኤሌክትሮን፣ አንድ ኤሌክትሮን ብቻ ስላለው ሼር ማድረግ ነው እንጂ አማራጭ ያለው መስጠትን አማራጭ አይደለም ማለት ነው። ስለዚህ በዛ ምክንያት ካራክተሩ ወይም ቢሄቪየሩ ልክ እንደ ነን ሜታል ነው። ስለዚህ ይሄ ነን ሜታል እንደሆነ አድርገን ነው የምናስበው ማለት ነው። ስለዚህ ነን ሜታል ክሎሪንም ኦብቪየስሊ ነን ሜታል ነው ማለት ነው። ምክንያቱም ክሎሪን 17 አቶሚክ ነምበር ነው ያለው። ስለዚህ ሼል ኮንፊግሬሽን ይዚን ብንሰራ 287 ነው፣ 7 ስለሆነ ክሎሪን ኢዝ ኦልሶ ነን ሜታል ማለት ነው። ስለዚህ በሁለት ነን ሜታልስ መካከል ያለ ፎርስ ኦፍ አትራክሽን ምንድነው ማለት ነው? ኮቫለንት ቦንድ ነው ማለት ነው። ሶ ኢት ሃዝ
covalent bond እንላለን ማለት ነው። C carbon dioxide. Carbon atomic number 6 ነው ስለዚህ 2 4 oxygen 8 ነው atomic number 2 6 ስለዚህ carbonም oxygenም non metals ናቸው ስለዚህ carbon dioxide ምን ማለት ነው covalent bond አለው እንላለን ማለት ነው። D sulfur dioxide. Sulfur atomic number 16 ነው ስለዚህ shell configurationu 286 ነው ስለዚህ የመጨረሻው shell ላይ ያሉ ኤሌክትሮኖች ወይም እነዚህ valence electrons እንምላቸው 6 ከሆነ አሁንም ይሄ ምንድነው ማለት ነው non metal ነው ማለት ነው። ኦክሲጅን ቀድም አይተናል non metal ነው ስለዚህ በሁለት non metals መካከል ያለው force of attraction ምንድነው covalent bond ነው ማለት ነው ስለዚህ covalent bond አለው እንላለን ማለት ነው። E sodium oxide. So sodium atomic number 11 ነው ስለዚህ shell configurationu 281 ስለዚህ መጨረሻው valence electronu 1 ስለሆነ metal ነው ማለት ነው ስለዚህ በmetal እና በoxygen ያለ force of attraction covalent bond አይባልም ብለናል ስለዚህ ይሄ no covalent bond ማለት ነው ስለዚህ covalent bond የለውም ማለት ነው። Phosphorus trichloride. So phosphorus 15 atomic number allo. So that's 285. So the valence shell electronochu amist slonu. Ye mendena malat no nan metal no malat no. So that's chlorine kedema itana nan metal no. Be hulet nan metal maha kele ala force of attraction mendena malat no. Covalent bond no malat no. So that's covalent bond allo nilala malat no. G magnesium oxide. So magnesium atomic number 12 now shell configuration 282 ስለዚህ የመጨረሻው valence electron 2 ስለሆነ metal ነው ማለት ነው። ስለዚህ አሁንም የመጀመሪያው element metal ከሆነ covalent bond የለውም ማለት ነው ስለዚህ no covalent bond ማለት ነው። Sodium hydride. ስለዚህ ሶዲየም ቀደምን ብለናል atomic number 11 ነው ስለዚህ 281 ነው shell configurationu የመጨረሻው shell electron 1 ስለሆነ ወይም valence electronu 1 ስለሆነ metal ነው ማለት ነው ስለዚህ የመጀመሪያው element metal ከሆነ covalent bond አይኖረውም ማለት ነው ስለዚህ has no covalent bond ማለት ነው። CH4 ስለዚህ ካርበን ቀደም አቶሚክ ነምበር 6 ነው 24 ስለዚህ የመጨረሻው ሼል ላይ ያሉ ኤሌክትሮኖች ወይም ቫለንስ ኤሌክትሮንስ አራት ስለሆነ ይሄ ነን ሜታል ነው ማለት ነው። ስለዚህ ሃይድሮጅንም ነን ሜታል ነው ብለናል so this molecule has covalent bond ማለት ነው። Which of the following contain a dative bond? Dative bond ያለው የትኛው ነው ጥያቄ። ስለዚህ መጀመሪያ ግን covalent bond versus dative እንይስት። so covalent ስንል by sharing of electrons electrons የሚፈጠር force of attraction ነው። ስለዚህ እዚህ ጋር ማሳወስ ያለባችሁ sharing ስል ሁለቱም አተሞች ኤሌክትሮኖች በማዋጣት የሚፈጠር force of attraction ነው ማለት ነው። in case of dative gun still sharing ነው actually it's a special type of covalent bond ነው የሚባለው ምክንያቱም እነዚህ በsharing ነው የሚፈጠረው force of attractionኑ ነገር ግን ከcovalent የሚለየው እነዛ share የሚደረጉ ሁለት ኤሌክትሮኖች ከአንድ አተም ሲመጡ ናቸው። ስለዚህ if an atom donates both electrons the type of bond that is formed is called dative bond. ስለዚህ a single atom donates both electrons ማለት
both electrons to the bond man. And the kohona ሁለቱ አተሞች ከአንድ አተም ዶኔት ሚደረግ ወይ የሚሰጡ ከሆነ ዴቲቭ ይባላል ማለት ነው። ኮቫለንት ግን አዋተው ነው። ሁለቱ አተሞች በማዋጣት የሚፈጠር ፎርስ ኦፍ አትራክሽን ከሆነ ኮቫለንት ነው። ዴቲቭ ግን ኦን ዘ አዘር ሃንድ ያው ሼሪንግ ነው። ግን እነዚህ ሼር የሚደረጉት ኤሌክትሮኖች ሁለቱም ከአንድ አተም ሲመጡ ይሄ ምን ይሏለን? ዴቲቭ እንለዋለን ማለት ነው። ኮቫለንት እና ዴቲቭ እንዴት እንደምትለዩት ላሳያችሁ። ለምሳሌ አይል ቴክ ዋተር ኤንድ ሃይድሮኒየም አይን አዝ አን ኤግዛምፕል ማለት ነው። ስለዚህ አሁን ሊዩ ስትራክቸሩ ያው ስለምታውቁት እኔ ቶሎ ብዬ ልስራው። ሃይድሮኒየም አይን እሺ ሃይድሮኒየም አይን ይሄ ነው። አሁን እዚህ ጋር ለምሳሌ አንዱ ዴቲቭ ነው አንዱ ደግሞ ኮቫለንት ነው። ስለዚህ እንዴት ነው የምትለዩት? ዴቲቭ እና ኮቫለንት ለመለየት ስትፈልጉ ሴንትራል አተም ላይ ያለው የኤሌክትሮን ብዛት ካልኩሌት ማድረግ ነው የሚጠበቅባችሁ። ስለዚህ እንዴት ነው ካልኩሌት የምታደርጉት? ሃፍ ኦፍ ቦንዲንግ ፔርስ ፕላስ ሎን ፔርስ ካልኩሌት ማድረግ ነው። ስለዚህ ኦክሲጅን ስንት ነው? ስንት ቦንዲንግ ፔርስ አሉን? ሁለት። ሁለት ማለት ያው አራት ኤሌክትሮን ማለት ነው። ስለዚህ ታይምስ 4 ፕላስ ሎን ፔራችን ሁለት ሎን ፔር አለን። ስለዚህ ኤሌክትሮኖቹ ስንት ናቸው? አራት። ስለዚህ 6 አሉ ማለት ነው። ስለዚህ 6 ኤሌክትሮንስ አራውንድ ኦክሲጅን ኢን ወተር አለን ማለት ነው። ቫለንስ ኤሌክትሮን ስንት ነው? 6 ነው። ስለዚህ እኩል ከሆኑ ኮቫለንት ቦንድ ነው የሚሆነው ማለት ነው። ነገር ግን ከቫለንስ ኤሌክትሮን በአንድ ካነሰ ዴቲቭ ይሆናል ማለት ነው። ለምሳሌ እዚህ ጋር እንምጣስ ይሄን ካልኩሌት ብናደርግ ሃፍ ኦፍ ስንት ቦንዲንግ ፔር አለን? 1 2 3 ስለዚህ 6 አለ ማለት ነው። ስንት ሎን ፔር አለን? አንድ ሎን ፔር ያው 2 ኤሌክትሮን ማለት ነው። ስለዚህ ስንት ይሆናል ማለት ነው? 5 5 ደግሞ which is less than 6 ምክንያቱም የኦክሲጅን ቫለንስ ኤሌክትሮን 6 ነበር። ስለዚህ ይሄ ማለት ምን ማለት ነው? ሁለቱም ኤሌክትሮኖች ከኦክሲጅን ዶኔት የተደረጉ ናቸው ማለት ነው። ለዛ ነው በአንድ ለስ የሆነው ማለት ነው። ስለዚህ እንደዚህ ከቫለንስ ኤሌክትሮኑ ካነሰ ዴቲቭ ቦንድ አለው እንላለን ማለት ነው። ሶ የመጀመሪያው አለው ማለት ነው። አሞኒያ ሉዊ ስትራክቸሩን ብንስለው እንደዚህ ነው የሚሆነው ማለት ነው። ሶ አሁንም ካልኩሌት ማለት ነው ነምበር ኦፍ ኤሌክትሮንስ አራውንድ ዘ ሴንትራል አተም ካልኩሌት ታደርጉና ካነሰ ዴቲቭ ቦንድ አለው እንላለን ማለት ነው። ስለዚህ ሃፍ ኦፍ ስለዚህ ቦንዲንግ ፔሮቹ 3 ናቸው። 3 ጊዜ 2 6 ፕላስ አንድ ሎን ፔር አለ 2 ኤሌክትሮን ስለዚህ 5 5 ኤሌክትሮንስ አሉ። የናይትሮጅን ቫለንስ ኤሌክትሮንም 5 ነው። ስለዚህ ይሄ ዴቲቭ ቦንድ የለውም ማለት ነው። NH2 minus ስለዚህ አሁንም መሳል ነው ይሄ ስትስሉ እንደዚህ ይመጣላችኋል። እሺ ስለዚህ አሁንም ካልኩሌት እናደርግ around the central atom of nitrogen half of bonding pairs እንታለን and 2 ስለዚህ 4 ማለት ነው plus 2 lone pair አለን ስለዚህ 4 electrons ስንት ሆነ ማለት ነው? 6 electrons ስለዚህ ይሄ ደግሞ በዛ ማለት ነው። ስለዚህ አሁንም ይሄ ዴቲቭ ቦንድ የለውም ማለት ነው ምክንያቱም የናይትሮጅን ቫለንስ ነምበር 5 ስለሆነ ማለት ነው። የመጨረሻው ዲ ካልሽየም ኦክሳይድ ሶ ቤዚካሊ ይሄ ምንድነው? አይኒክ ነው ምክንያቱም ካልሽየም ሜታል ስለሆነ በሜታልና በነን ሜታል መካከል ያለው ፎርስ ኦፍ አትራክሽን አይኒክ ነው ብለናል ማለት። ስለዚህ ለዚህ ጥያቄ መልስ ኤ ይሆናል ማለት ነው። which of the following molecules are polar?
ስለዚህ አሁን ስለ ሞለኪል ነው polar bond የሚባል አለ ይሄን ዲፈረንሺየት ማድረግ አለባችሁ versus polar molecule ለምሳሌ carbon dioxide c consider እናድርግ as polar bonds and then you have to consider this bond between carbon and oxygen በአተሞች መካከል ያለ force of attraction ነው የምታዩት ማለት ነው ስለዚህ በካርበን እና በኦክሲጅን ማን ነው more electronegative ስለዚህ oxygen is more electronegative than carbon ጉልበተኛ ነው ማለት ነው oxygen ስለዚህ ምን ማለት ነው? እነዚህ ሼርድ የተደረጉ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት around the central atom of oxygen በኦክሲጅን ኒውክሊየስ አካባቢ ነው የሚያሳልፉት ማለት ነው። ምክንያቱም ኦክሲጅን በጣም ጉልበተኛ ስለሆነ ማለት ነው። ጉልበተኛ ስንል እነዚህ ሼርድ የሆኑ ኤሌክትሮኖች ወደ ራሱ ስለሚሰባቸው an equal sharing of electrons ይኖራል። ይሄ ፖላር ቦንድ ይባላል። ናው ሞለኪል ስንል ግን ዩ ሃቭ ቱ ኮንሲደር ዘ ሆል ሞለኪል እንዳለ ማለት ስለዚህ ምን ማለት ነው ፖላር ሞለኪል ስንል እንዳለ ሞለኪሉን ነው ኮንሲደር የምታደርጉት ማለት ስለዚህ እዚህ ጋር በዚህ በኩል ኦክሲጅን ነው የሚሰባው በዚህ በኩልም ኦክሲጅን ነው የሚሰባው ስለዚህ ምን ማለት ነው ኔት ዳይፖል ሞመንቱ የዚህ 0 ነው ማለት ምክንያቱም በሁለቱም ሳይድ ያሉት አተሞች አይደንቲካል ወይም አንድ አይነት አተም ስለሆኑ ካርበንን ወደ የትም ሳይድ ሊሰቡት አይችሉም ማለት ነው። ልክ ለምሳሌ በዚህ በኩል 10 ኒውተን የሚስብ ነገር ቢኖር ይሄን ኦብጀክት ወይም አንድ ኦብጀክት እዚህ ጋር በዚህ በኩልም 10 ኒውተን በ10 ኒውተን ፎርስ ቢሳብ ይሄ ኦብጀክት አይንቀሳቀስም ማለት ነው። ምክንያቱም እነዚህ ካንስል አውት ስለሚያደርጉ ማለት ነው። ሶ ሲሚላርሊ ይሄ ሞለኪውል ምንም እንኳን ቦንድ ፖላር ቦንድም ቢሆን ዘ ሞለኪውል አዝ ኤ ሆል ኢዝ ነን ፖላር እንላለን ማለት ነው። ምክንያቱም ዳይፖል ወይም ኔት ዳይፖል ሞመንቱ 0 ስለሆነ ማለት ነው። እሺ ኤስ ነው ሰልፈር ዳይኦክሳይድ ሰልፈር ቫለንስ ነምበሩ 6 ነው ኦክሲጅን 6 ጊዜ 2 ስለዚህ እነዚህን ብንደምራቸው 18 ኤሌክትሮንስ አሉ። ሉዊስ ስትራክቸር መሰራት አለባችሁ። ስለዚህ መጀመሪያ እንደዚህ እናርጋለን 6 ኤሌክትሮንስ ከዛ እዚህ ጋር ሁለት ይቀርናል። ሶ ሴንትራል አተሙ ስላልሞላ እቺን ወደ ደብል ቦንድ እንቀይራታለን ማለት ነው። ና አሁን እዚህ ጋር ይሄ ሞለኪውል ቦንዱ ፖላር ነው። ሞለኪውሉም ፖላር ነው። ስለዚህ ቀደም ካሳየዋችሁ ኤግዛምፕል የሚለየው በሼፑ ነው ማለት ነው። ምክንያቱም እዚህ ሴንትራል አተም ላይ ሎን ፔር ካለ ሊነር ሊሆን አይችልም። ስለዚህ ሎን ፔር ካለው ቦንድ ፖላር ከሆነ ሞለኪውል ምን ይሆናል ማለት ነው? ፖላር ሞለኪውል ይሆናል ማለት ነው። carbon dioxide so carbon አራት ቫለንስ ኤሌክትሮን አለው 6 ጊዜ 2 12 16 ኤሌክትሮንስ አሉን total valence electrons እዚ የካርበን ዳይኦክሳይድ ሉዊስ ስትራክቸር ይሄን ይመስላል ማለት ነው። so ስለዚህ ስላልሞላ እቺን ወደ ደብል ቦንድ እንቀይራታለን። አሁንም ስላልሞላችን ወደ ደብል ቦንድ እንቀይራታለን ማለት ነው። ሶ ይሄ የካርበን ዳይኦክሳይድ ሉዊስ ስትራክቸር ነው። አሁን እዚህ ጋር ከመጀመሪያው የሚለየው ሴንትራል አተም ላይ ምንም አይነት ሎን ፔር የለም። ስለዚህ የዚህ ሼፕ ሊነር ሼፕ ነው ማለት ነው። ስለዚህ ሊነር ከሆነ ቦንዱ እዚህ ጋር ቀደም እንዳየነው ቦንዱም ፖላር ነው። ሴንትራል አተም ላይ ምንም ሎን ፔር የለም። ስለዚህ ይሄ ነን ፖላር ሞለኪል ነው ማለት ነው።
ምክንያቱም ቀደም እንዳለው net dipole momentu 0 ስለሚሆን ማለት ነው t what ስለዚህ እንደዚህ ሆነ ማለት ነው loose structure እዚህ ቀላል ስለሆነ so bondu ምንድነ polar ነው ምክንያቱም oxygen is more electronegative so net dipole ወደዚህ ሆነል ማለት ነው ስለዚህ ቦንዱ ፖላር ነው ሞለኪውሉ ፖላር ሞለኪውል ነው ማለት ነው ዲ ካርቦን ዳይሰልፋይድ ስለዚህ የካርቦን ዳይሰልፋይድ ሉ ስትራክቸር አሁንም ይሄ ነው የሚመስለው ሶ እንደዚህ ነው ሶ ቀደም እንዳልነው ሴንትራል አተም ላይ ሎን ፔር የለም ስለዚህ ቦንዱ ፖላር ነው ነገር ግን ሞለኪውሉ ምንድነው ማለት ነው because there is no lone pair on the central atom and both the atoms እነዚህ አተሞች identical atoms ስለሆኑ አንድ አይነት ስለሆኑ non polar molecule ነው ማለት ነው e boron trichloride ስለዚህ ይሄ bond በboron እና በchlorine መካከለ ያለ bond polar bond ነው ምክንያቱም ክሎሪን በጣም ኤሌክትሮኔጌቲቭ ስለሆነ ማለት ነው ነገር ግን ሴንትራል አተም ላይ ምንም አይነት ሎን ፔር የለም ስለዚህ ይሄ ምንድነው ማለት ነው ናን ፖላር ሞለኪውል ነው ማለት ነው ሞለኪውሉ ናን ፖላር ነው FCH4 ስለዚህ CH4 ማለት ያው እንደዚህ ነው ሉስ ስትራክቸሩ ሶ እዚህ ጋር የካርቦን እና የሃይድሮጅን ኤሌክትሮኔጌቲቭ ቫልዩ ኦልሞስት ሲሚላር ነው ስለዚህ ምን ማለት ነው ቦንዱም ናን ፖላር ነው በካርቦን እና በሃይድሮጅን ያለ ማለት ነው ሞለኪውሉ ማዚ ሆል ናን ፖላር ነው ማለት ነው G CH3 Cl ሶ እዚህ ጋር H አለ ክሎሪን ደግሞ አለች እዚህ ሶ አሁን እዚህ ጋር በሃይድሮጅን እና በካርቦን ያለ ቦንድ ናን ፖላር ነው ብለናል ነገር ግን እዚህ ምን አለ ማለት ነው ክሎሪን አለ ስለዚህ በካርቦን እና በክሎሪን መካከለ ያለው ቦንድ ናን ፖላር ነው ስለዚህ ሞለኪውሉ አዚ ሆል ምንድነው ማለት ነው ፖላር ሞለኪውል ነው ማለት ነው which of the following are non polar covalent compounds non polar ስለዚህ non polar covalent bond ስንል እነዚህ ሼር የሚደረጉ ኤሌክትሮኖች equally ወይም ደግሞ ተመሳሳይ attraction towards the bonding pairs ሲኖር እንዲሁም በተመሳሳይ ወይም ተቀራራቢ electronegativity values ያላቸው መካከል ያለ force of attraction non polar covalent bond እንለዋለን ማለት ነው ስለዚህ የa oxygen ስለዚህ እነዚህ identical ናቸው so Lewis structure እንደዚህ ይመስላል ስለዚህ identical atoms ላይ ያለ force of attraction ምንድነው ማለት ነው non polar covalent bond ነው ማለት ነው b h cl ስለዚህ ሃይድሮጅን እና ክሎሪን ክሎሪን ምንድነው ብለናል በጣም ኤሌክትሮኔጌቲቭ ነው ስለዚህ ጉልበተኛ ስለሆነ እነዚህ ሼርድ የተደረጉ ኤሌክትሮኖች አብዛኛው ጊዜ የሚያሳልፉት አራውንድ ዘ ኒክለስ ኦፍ ክሎሪን ናቸው ስለዚህ ይሄ ፖላር ነው ማለት ነው ናን ፖላር አይደለም ማለት ነው CH4 ስለዚህ በካርቦንና በሃይድሮጅን ያለ ፎርስ ኦፍ አትራክሽን ምን አይነት ነው እነዚህ ካርቦንና ሃይድሮጅን ተቀራራቢ ኤሌክትሮኔጌቲቪቲ ቫልዩ ነው ያላቸው ብለናል ቀደም ስለዚህ በእነዚህ መካከለ ያለ ፎርስ ኦፍ አትራክሽን ናን ፖላር ቦንድ ነው ማለት ነው ዲ ኦዞን ኦ3 ስለዚህ ኦክሲጅን ስለዚህ ኦዞን እንደዚህ ነው አሁን እዚህ ጋር እንዳትሳሳቱ ሎን ፔር አለ ግን አተሞቹ ምን አይነት አተሞች ናቸው አይደንቲካል ወይም ተመሳሳይ አተሞች ናቸው
سلازي تمساساي سلونو من المنقوان سنترال اتم لاي لون بير بينورم تمساساي اتمس لاي يالي فورس اوف اتراكشن من دنو بلانال نام بولار كوفالنت بوند نو بلانال مالت اي واتر لوي ستراكشورو يعني مثلا سلازي با هيدروجين با اوكسجين يالي فورس اوف اتراكشن من دنو بولار نو مكناتهم اوكسجين من سلونة بتعم إلكترون نيجاتيف سلونة مالتنا سلازي هي بولار بوند نيالو مالتنا كلورين سلازي بقولت تمس أساي أتمس يالا فورس أوف أتراكشن قد من نيالو من دينا نام بولار بوند نو مالتنا إيه برومين سلازي برومين تمساساي ناتشو نزيم اتموچو سلازي تمساساي اتمس سينورن يمينورو فورس اوف اتراكشن مندنا نان بولار بوند نو مالتنا سو ذات واز اول اباوت اكسرسايز 3.6